አድቨርታይዚንግ ማኔጂንግ ዳይሬክተር ነኝ። ዛሬው ፕሮግራሞች አጠቃላይ ይዘት ምን ይመስላል? ይህ አምና የጀመርነው ኢምር በኮልፌ ቱርናመንት ውድድር ነው። ይህ ውድድር ሁለት ዓላማዎች አሉት። አንደኛው የታዳጊዎችና የጤና ቡድኖችን ውድድር ማካሄድ ሲሆን፣ ሁለተኛው ደግሞ ሀገራቸውን ያገለገሉ ለሀገራቸው ትልቅ ቁም ነገር የሰሩ ለህብረተሰባቸው፣ ለተቃዋሚዎቻቸው አርአያ መሆን ይችላሉ ብለን ያሰብናቸው አንጋፋ ሰዎች ሪኮግኒሽን መስጠት፣ ማክበር፣ ማወደስ እና መሸለምን አላማ ያደረገ ነው። አምና 2013 ላይ በርካታ ለሀገራቸው ቁም ነገር የሰሩ ሰዎች ይሸለምናል። የዘንድሮ 2014 ዓ.ም ደግሞ ክብር ለመከላከያ ሰራዊታችን በሚል መሪ ቃል ኢምር በኮልፌ ቱርናመንት 2014 ብለን ያዘጋጀ ነው። ጥር ወር ላይ ነው የጀመርነው። ሞስኮ ሶስት ወር በኋላ አሁን በደማቅ ሁኔታ በተሳካ ሁኔታ ለማጠቃለል በመታየት ሁኔታ የተዘጋጀ ነው ማለት ነው። ስፖርት ውድድሩን እንዴት ተነሳሳል? ውድድሩን ለማድረግ ስንነሳሳ ሁለት ነገሮች ነበሩ። አንደኛው በጤና ውድድር ዘርፍ ላይ አብዛኛው የኮልፌ ወጣት በተለያየ መልኩ እየተራራቀ ነው። ስለዚህ ወጣቶች የሚገናኙበት፣ ኢንተርቴን የሚያደርጉበት፣ ማህበራዊ ህይወታቸውን የሚያዳብሩበት እና ጤናቸው ሳይድ ባይ ሳይድ ደግሞ ጤናቸውን የሚጠብቁበት የጤና ውድድር ነው። ሁለተኛው የታዳጊ ውድድር ደግሞ ስናዘጋጅ የነገና ከነገወዲያ ኢትዮጵያን እግር ኳስ የሚረከቡ ህጻናቶችን፣ ታዳጊዎችን ቦታ እንዲያገኙ፣ እንዲታዩ፣ መድረክ እንዲያገኙ ማድረግና እነሱ በዲሲፕሊን አንጾ ቀጣይ የእግር ኳስ የኢትዮጵያን እግር ኳስ የሚረከቡ ትውልድ አድርጎ ከመፍጠር አንጻር ይህን ትውልድ ያጽረት ነው። ዛሬ ተሸላሚዎችን ስትመርጡ በምን አይነት መስፈርትና ሂደት ነው? ዛሬ ተሸላሚዎችን ስንመርጥ ኦልሞስት ኮልፌ ላይ በጣም በርካታ የተለያየ ተቋም ላይ ሀገራቸውንም ሰፈራቸውን ትልቅ ነገር የሰሩ ሰዎች አሉ። ማክበር እንግዲህ ከሰፈር ጀምሮ እኛ ካላከበርናቸው እኛ ያከበሩ ሰዎች ሌላው ሰዎች ሊያከብራቸው ይችላል። ስለዚህ ያንን ብለን ከጸጥታ ተቋሞቻችን ከመከላከያ ከሚናርሙስና ከአዲስ አበባ ፖሊስ ኮሚቴ አዋቅረን ለተቋሞቻቸው ለህብረተሰቡ አርአያ መሆን ይችላሉ የሚባሉትን አርአያ መሆን ይችላሉ የሚባሉትን ግለሰቦች ኮሚቴ አዋቅረን ከተቋሞቻቸው ጋር በመነጋገር ነው እየመረጥ ነው። ሌላው የዛሬው ልዩ የክብር ተሸላሚ መምህርና ደራሲ ኃይለመልኩ ናቸው። መምህርና ደራሲ ኃይለመልኩ ማለት ከ33 ዓመት በላይ ሊጀምርነት ያገለግሉ ናቸው። በደራሲ ሊጀምር ነው በደራሲም ትልቅ ሀገራቸውን ያገለግሉ ሰዎች ሰዎች ለድርሳቸው ማክበር እና መስጠት ይገባል ከሚል ነገር አንጻር ይህን ነገር እያደረግን ያለ ነው። ቀጥሎ የሚቀጥለው እንዴት ነው ያሰባቸው? የሚቀጥለው አስፋፍታችሁ አዎ፣ በሚቀጥለው ደረጃ ምንድነው ያሰብነው መሰላችሁ? በኮልፌ ከኮልፌ ከዛ ከፍ ብለን በከተማ ደረጃ የአካባቢው ያሉ ከፈረንሳይ ከቄራ እያለን ይሄ ነገር ከፍ አድርገን ወደ ትልቅ ነገር ለማሳደግ ያሰብነው። ክብር ለመከላከያ ሰራዊታችን በሚል የኢምር የእግር ኳስ ቱርናመንት በይፋ ከዚህ ሰዓት ጀምሮ ተጀምሯል። በአሁኑ ሰዓት የፌዴራል ማርች ባንድ ያቸውን አክብሮ እዚህ በመገኘት ጦነትን እያሰሙን ይገኛሉ። ሁላችሁም
እጅግ አድርገን በድጋሚ እናመሰግናለን። ክቡራን የኮልፌ አካባቢ ነዋሪዎች፣ ክቡራን ጥሪ የተደረገላችሁ እንግዶች፣ ክቡራን የስፖርት ቤተሰቦች፣ በቅድሚያ በኢሜል አድቨርታይዚንግ አዘጋጅነት ለሚከናወነው ዓመታዊ የኮልፌ ቱርናመንት ስፖርታዊ ውድድር የመዝጊያ ስነ ስርዓት እንኳን በሰላም አደረሳችሁ ማለት እወዳለሁ። ባለፈው ጥር ወር መጀመሪያ ላይ ክብር ለመከላከያ ሰራዊታችን በሚል መሪ ሐሳብ የኮልፌ ቱርናመንት ስፖርታዊ ውድድር ሲከፈት በዚሁ ስፍራ ላይ ታድሜ ለሰራዊታችን ለሰጣችሁት ክብር ልባዊ ምስጋናዬን ገልጬ ነበር። ዛሬም በዚህ ደማቅ የመዝጊያ ስነ ስርዓት ላይ ከፍ ስላደረጋችሁት ኢትዮጵያዊነት፣ ስለ አንድነታችሁና ከምንም በላይ ለኢትዮጵያ መከላከያ ሰራዊት ስለሰጣችሁት ክብር ለኢሜር አድቨርታይዚንግና ለመላው የኮልፌ ማህበረሰብ እንዲሁም ለመላው የስፖርት ቤተሰቦች ከፍ ያለ ምስጋናዬን ላቀርብ እወዳለሁ። ስፖርት አካላዊ ብቃትንና የጤና ዝግጁነትን ከማረጋገጥ ባለፈ የአንድነት ስሜትን ለመፍጠርና ወዳጅነትን ለማጠናከር የማይተካ ሚና አለው። እናንተ የኮልፌ አካባቢ ነዋሪዎች ወትሮም በሀገር ጉዳይ የማትደራደሩ፣ በኢትዮጵያዊነታችሁ ለሰንደቅ ዓላማችሁ ልዩ ክብርና ፍቅር ያላችሁ፣ ጀግናን የማክበርና እርስ በርስ የመከባበር ባህላችሁ የሚያኮራ ነውና በዚህ ጠንካራ እሴት ላይ በስፖርታዊ ውድድሮች ማህተም ተጨምሮበት እንዲህ በጋራ ስትደምቁ መመልከት አርአያነቱ የጎላ ነውና ልትኮሩበት ይገባል። ክብራትና ክብራን፣ በዚህ አጋጣሚ በአልበገር ባይነቱ የሚታወቀው የጦሩ ስፖርት ክለብ ወይም የመከላከያ ስፖርት ክለብ በቅርቡ የቀደመ ስያሜውን ተመልሶለት መቻል ስፖርት ክለብ በሚል መቻል ስፖርት ክለብ በሚል እየተጠራ ይገኛል። ክለባችን መቻልን የአሸናፊነት መንፈስ ተላብሶ በድል እየደመቀ ወደ ቀድሞ ስምና ዝናው እየተመለሰ እንደሚገኝ እየገለጽ ሀገር ወዳዶቹ ኮልፌዎች የሀገር ምልክት የሆነውን የመቻል ስፖርት ክለብን በማበረታታት የክብር አባል በመሆንና በውድድር ሜዳዎች በመገኘት ድጋፋችሁን በመስጠት ከጎናችን እንድትሆኑ በታላቅ ትህትና እየጠየቅ ኢትዮጵያን ለዘላለም ትኑር። አመሰግናለሁ። በዚህ ዛሬ ኮልፌ መላጥ ሜዳ ላይ ተገናኝተን ይህንን የክብር ለመከላከያ ሰራዊት ተብሎ የተዘጋጀውን ፕሮግራም ለመታደም እድሉን አክብራችሁ የመጣችሁ በሙሉ ሁላችሁንም በአዘጋጆቹ ስም እንኳን ደህና መጣችሁ ለማለት እወዳለሁ። ዛሬ እኔ እዚህ ንግግር እንዳደረግ እንኳን አስቤ አልመጣሁም። መናገር አለብኝ ስለተባሉት የምናገረው አዘጋጁን ኤርሚያስ ላቀውን አውቃለሁ። ይሄ ዝግጅት መዘጋጀቱን ግን አላውቅም ነበርና እኔም ከ15 ዓመት በኋላ ይህን ሜዳ ለመርገጥ በመታደል እጅግ በጣም ደስ ይለኛል። ያደግኩበት ሰፈር በመሆኑ ኮልፌ ሁላችንም እንግዲህ ከዚህ እንወጣም የምንረሳው ሰፈራችን አይደለም። በኮልፌ ትልቅ ፍቅርን እናውቅበታለን። ኮልፌ ውስጥ ስናድግ ደሃና ሀብታም ሳይለይበት በመፈቃቀር በመተጋገዝ እንዲሁም ደግሞ ከምንም በላይ ማለት ነው ኮልፌ መተኪያ የሌለውን ውድ ሕይወታቸውን የሰው
በርካታ በኢትዮጵያ ሰራዊት ውስጥ በመከላከያም ሆነ በፖሊስ ሰራዊት ውስጥ አገራቸውን በከፍተኛ ደረጃ ያገለገሉ ልጆች ያፈራች በመሆኗ ሁላችንም በሄድንበት ሁሉ ድምጻችንን ከፍ አድርገን ስንናገር ክብርና ኩራት ለሚሰማ በዚህም ዛሬ ድረስ እኔ ለምሳሌ በሌላ ቦታ ብኖርም የመታወቂያ አድራሻዬ እንኳን ኮልፌ ነው። ይህንን ቀይሬ ያልኖርኩት ለሰፈሬ ካለኝ ክብርና በአካባቢዬ ላሳደጉኝ አብረውኝ ለኖሩት ሁሉ ካለኝ ከፍ ያለ ፍቅርና አክብሮት ነውና ሁላችሁንም እዚህ ሆናችሁ እንደዚህ ሆኖ በማየቴ በጣም በጣም ደስ ይለኛል። ሌላው በጣም ደስ ያለኝ ይህንን ሜዳ ጠብቆ የክፍለ ከተማ ወይም የቀበሌ መስተዳደሩ ይህን ሜዳ ጠብቆ ወጣቶች እንዲያድጉበት ራሳቸውን እንዲያጎለብቱበትና አገራቸውን ማገልገል እንዲችሉ ጠብቆ በማቆየቱ እንዲህ አይነት ቦታዎችን በሌሎች አካባቢ ልናይ በመታደላችን ይህንን የኮልፌ ማህበረሰብ እንደገና ጠብቆ ብዙ ልጆቹን ከፍ አድርጎ የሚያሳድግበት ሜዳ እንዲሆን መልካም ምኞቴን እገልጻለሁ። እስከ መጨረሻው ሁላችሁም ዛሬ ያላችሁን ፍቅርና መተሳሰብ አገራችንን ከፍ ለማድረግ አብረን እንድንሰራበት ለሌሎች ምሳሌ መሆን እንድንችል ከዚህ በበለጠ ደግሞ በየተሰማራንበት ዘርፍ ሁሉ አገራችንና ወገኖቻችንን እንድናገለግል ለመከላከያ ሰራዊታችንም ለሰጣችሁት አክብሮት አዘጋጆቹንም ሆነ እዚህ የታደማችሁትን በሙሉ እጅግ አድርጌ አመሰግናችኋለሁ። እኔም በጣም አመሰግናለሁ ድብስ ለተሰጠኝ።